ሰላም እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። የሰላምና ፍቅር ዩቲዩብ ቤተሰቦች መቅዴ ነኝ። ዛሬም በአዲስ መልኩ በአዲስ ምግብ አሰራር መጥቻለሁ። አብራችሁን ቆዩ ውድ ጓደኞቼ። ዛሬም እንደተለመደው በሌላ መልኩ መጥቻለሁ ማለት ነው። ዛሬ አብራችሁን ተከታተሉ፣ ትወዱታላችሁ። በጣም ቀላልና ማንኛውም ሰው ሰርቶ ሊመገበው የሚችል በየትኛውም ሁኔታ ያለ ሰው በጣም በቀላሉ ሰርቶ ሊመገበው የሚችለው አይነት የሰላጣ አሰራር ይዤላችሁ መጥቻለሁ። በተለይ ለዳይት በጣም ተመራጭ የሆነ ሰላጣ ነው። ዳይት ውፍረት ለመቀነስ የምትፈልጉ ጓደኞቼ ማለት ነው። ይሄን ይመስላል ያው ቅድመ ዝግጅቱ ማለት ነው። ሰላጣይና ጥቤያለሁ። እንደዚሁም ቃሪያውን፣ ቲማቲሙን ሁሉንም ሬዲ አድርጌያለሁ ልጬ ምናምን ማለት ነው። እዚህ ጋር ኮብዜን እየጠበስኩኝ ነው። ኮብዜን በመቀስ ቆራርጬ በምፈልገው ሳይዝ፣ እናንተ በምትፈልጉት ሳይዝ መቆራረጥ ትችላላችሁ። እኔ በዚህ መልኩ ቆራርጬዋለሁ ማለት ነው። እና ውፍረት ለመቀነስ ለምትፈልጉ ልጆች በተለይ በጣም አሪፍ ነው። ሰርታችሁ መመገብ ትችላላችሁ ማታ ማታ። ምክንያቱም ያው ኪያርም አሪፍ ነው፣ የታወቀ ነው። ሰላጣም ሁሉም ውፍረትን የሚቀንሱ ስለሆኑ ሰርታችሁ መጠቀም ትችላላችሁ ማለት ነው። በጣም ጠቃሚ ነው። የእውነቴን ነው የምላችሁ። እኔ ግን ያው ለውፍረት ብዬ አይደለም እኔ የማዘጋጀው፣ ለምሳ ነው። ነገር ግን እናንተ መቀነስ ስለምትፈልጉ ልጆች ራታችሁን ኦልሬዲ ምንም ነገር ሳትበሉ ይሄን ራታችሁን በትንሽ እየመጠናችሁ መብላት ትችላላችሁ ማለት ነው ራት ላይ። እኔ ያው ዛሬ የኩዌት ባንዲራ ቀናቸው ነው፣ ናሽናል ዴያቸው ነውና ያው ውጭ ላይ ነው የሚከበረው። ኩዌት ያላችሁ እንኳን አደረሳችሁ። በነገራችን ላይ ኩዌት ያላችሁ ጓደኞቼ እና እንደዚህ ጠብሼ እየጠበስኩት ነው። ኦልሬዲ አሁን በቅቶታል። ትንሽ ቀላ ብሎልኛል። ከሽ እንዲልልን በቃ በበቂ ነው ማለት ነው። በዚህ መልኩ ጠብሼዋለሁ ውድ ጓደኞቼ። እዚህ ጋርም ሰላጣይን ከትፌያለሁ። እንደዚሁም ኪያሬን እንደዚህ በዚህ መልኩ ነው ከትፎ ነው ኪከምበሩም ማለት ነው። በእንደዚህ ቢሆን አሪፍ ነው፣ ተመራጭ ነው። እናንተ ደግሞ እንደምትፈልጉት መክተፍ ትችላላችሁ። ግን በዚህ መልኩ ቢሆን ውበት አለው። መጠኑ መካከለኛ ነው፣ ለመብላት አያስቸግርም ማለት ነው። ለስራችሁም ውበት ይኖረዋል። ቲማቲሜንም በተመሳሳይ መልኩ እንደዚህ በቁመቱ ከትፌዋለሁ። ውስጡ ያለውን አወጣለሁኝ። ውስጡ ያለውን ታወጣላችሁ ማለት ነው። ፍሬው ምናምን አያስፈልግም። ስለዚህ ፍሬውን አውጥቼ በዚህ መልኩ ከትፌዋለሁ። ያው እንደዚህ በደረጃ ያልኩኝ እደረድረዋለሁ ማለት ነው ሁሉንም። ዛሬ ቀለል ያለና ምንም ማብራሪያ የሚያስፈልገው ነገር አይደለም ውድ ጓደኞቼ። እንደምታዩትኝ ሁሉም ኢዚ ነው። ቃሪያዬንም ሁሉንም በተመሳሳይ መልኩ ነው የምንከትፈው ውድ ጓደኞቼ። የተለያየ ከተፋ እንዳይሆንብን ተመሳሳይ መጠን ያለው ያው የምንከትፈው ማለት ነው። ሁሉንም በቁመቱ ያው ቃሪያውን በጣም ረጃጅም እንዳይሆንባችሁ በቁመቱ ሰንጥቃችሁ ሳይሆን ቁመት የከተፋችሁት ነው። ከሁለት ማለት ትችላላችሁ እንደፈለጋችሁ። ብቻ ግን በጣም ትልቅ መሆን የለበትም፣ መበላት መቻል አለበት ማለት ነው። እና በእንትንም ይሰራል። እኔ ግን ለዛሬ በእንደዚህ መልኩ ነው የሰራሁትኝ። በኩብዝ ነው የሰራሁት ማለት ነው። በሮማን ፍሬም ማለት ነው። በሮማኑ ፍሬም መስራት ትችላላችሁ። እንደዚሁም አለ ደግሞ የቅጣት ከሽከሹ ቅጣቱ ማለት ነው። በሱም መስራት ትችላላችሁ። ከላይ ማለት ነው ከዲኮሩ ከኩብዙ በላይ ከኩብዙ በተጨማሪ ማለት ነው። ያን የምታረጉት በጣም የምታረጉ ከሆነ ግን ኩብዝን ባታረጉበት ምንም ችግር የለውም። አለማድረግ ትችላላችሁ ማለት ነው።
እንዲሁም እዚህ ጋር እንትን ነው የማደርግበት ውድ ጓደኞቼ መቅደንስ ማለት ነው። መቅደንስ ፍሬሽ ነው። እንትንም ከፈለጋችሁ ከዝባራም ትንሽ ብቻ ለዲኮር ነው። ግን መቅደንስና ወይም ናና ወይንም መቅደንስ ወይም ሜንት ማለት ነው። ሜንት ወይም ናና ካለበለዛ ደግሞ ይሄን መቅደንስ የምታረጉበት አሪፍ ነው ማለት ለውበቱ በጣም ውበት ይሰጣል። መበላትም ስለሚችል ምንም ችግር የለውም ማለት ነው። ጓደኞቼ እንደዚህ መስራት ትችላላችሁ። አልሬዲ ጨርሻለሁ ማለት ነው። ሁሉንም አንድ ባንድ አድርጌያለሁ ጨርሻለሁ ውድ ጓደኞቼ። እንደዚህ ድሬሲንጉን አብረን እንሰራለን። አብራችሁን ቆዩ። ከድሬሲንጉን ደግሞ እንዴት እንደምንሰራው እናያለን። ሰላጣው በዚህ መልኩ አልቋል ማለት ነው። ኩብዜን ጠብሻለሁ። ሰላጣዬን ኦልሬዲ በቃ ላስቲኬን ሸፍነዋለሁኝ። እንደዚህ እንዳለ ይሄዳል ማለት ነው። ሩዝ ሰርቻለሁ። ያው መችቡስ ነው። ያው እሱን ቪዲዮን ይዤላችሁ አልመጣሁም፣ ግን ከሱ ጋር የሚበላ ስለሆነ ማለት ነው። እሱን ሰርቻለሁኝ። ጨርሻለሁ ማለት ነው። እንትኑንም እላው ላይ አላደረገውም እንዳይደርቅብኝ ማለት ነው። ኩብዜን በዚህ አርጌ ነው ቺዝ ውስጥ ማደርገው። ይፍልክ ውስጥ አድርገውና ያው በካርቶን ይዛው እንድትሄድ ማለት ነው ጓደኞቼ። ያው እዚህ ጋር እንደምታዩት አሁን ድሬሲንጌን ሰራለሁ። ትንሽዬ ነጭ ሽንኩርት አደርጋለሁ። ትንሽ ነጭ ሽንኩርት፣ ይሄ ደግሞ ሰማ ነው። በነገራችን ላይ የጆርዳን ሰማ በጣም ቆንጆ ነው። እዚህ ሀገር ላይ ትንሽ ማለት እንደዛ አይደለም። የሆነ ሰዓት ላይ ከጆርዳን መጥቶ በስማም እንዴት እንደሚያሰማ አልነግራችሁ አልችልም። አንድ ማንኪያ ብታደርጉ በቂ ነው የጆርዳኑ ማለት ነው። አገኛችሁ ስም ተጠቀሙ አሪፍ ነው። ግን ከሌላ ያለውን መጠቀም ትችላላችሁ። እዚህ ጋር የወይራ ዘይት አደርጋለሁ። ዘይቱን እንዲሁም አቸቶ ወይም ከል አደርጋለሁ ማለት ነው። ትንሽ ሁሉንም እንዳይበዛብን እየመጠናችሁ አድርጉ። እዚህ ጋር ሮማን ዲፕስ አደርጋለሁ ጓደኞቼ። ሮማን ዲፕሴን 2 ማንኪያ አደርግበታለሁ። ከዛ ትንሽ ጨው እንዳይበዛብን መመጠን አለብን ማለት ነው። ሁሉም ነገር መጠን ሲኖረው አሪፍ ነው እንዲበላ ማለት ነው። ጨው አድርጌ በደንብ ሚክስ ማድረግ አለብን። ጨዋችን እንዲሟሟ ማለት ነው። በደንብ ሚክስ መደረግ አለበት። ጨው መሟሟት አለበት። ምክንያቱም ካልሟሟ በኋላ ሲደረግ ጨው ለብቻ በጣም አንድ ቦታ ላይ ሊበዛ ይችላል ማለት ነው። እዚህ ጋር ብላክ ፔፐር ነው ያደረኩት፣ ቁንዶ በርበሬ። ከዛ ያው ሚክስ አድርገዋለሁ። ቁንዶ በርበሬ ካልፈለጋችሁ አለማድረግ ትችላላችሁ። እኔ ያው ስለማድረግ ነው። አለማድረግ ትችላላችሁ ማለት ነው ጓደኞቼ። እንደዚህ በደንብ ሚክስ ካደረግነው በኋላ ያው ለቤት ስላልሆነ ቤት እዚህ አላረገውም ማለት ነው። ያዘጋጀሁትን በምንድነው የማደርገው? በእቃ ገለብጠዋለሁ። እንደዚህ በደንብ ካቀላቀልኩት በኋላ ያው እንደዚህ እስኪጫዋችን ወሙት እስኪልልን ድረስ ማቀላቀል አለብን ማለት ነው። ከዛ ያው እንዲመቸኝ በእንደዚህ አይነት እቃ ነው የማደርግላትኝ። ያው እኔ ስለማልሄድና በእንደዚህ አይነት እቃ አደርግላታለሁኝ። ይሄን በደንብ በላስቲክ ሸፍነዋለሁ። ይሄን ይመስላል ውድ ጓደኞቼ። በዚህ መልኩ ሰርቼ ጨርሻለሁ። እዚህ ጋር ላስቲክ አድርጌ ከላይ ክዳኑን ከድኜዋለሁ እንትን እንዳይልብኝ ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉኝ። አመሰግናለሁ። ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ። መልካም ጊዜ